የሉል እግዚአብሔር ስም የተመሰገነ ይሁን። እናታችን በዛይት ዓለም መብዙሃን መብርሃን ክብር ምስጋና ይገባት። ለመድኃኔዓለምና ለቅድስት ድንግል ማርያም ማህበር ዘኢትዮጵያ በመላው ዓለም ያላችሁ እንኳን ለብርሃነ ልደቱ በሰላም አደረሰን። እንግዲህ እኛ አድለኛ ሆነን እዚሁ መስቀለ ክርስቶስ ነን ያለነው። ሌሎቻችሁ ደግሞ በመላው ዓለም ያላችሁ ራሷ ወላዲተ አምላክ እንደምትገኝላችሁ ማመን አለባችሁ። ከበዓሉም ከሽታውም ከሁሉም ታዳርሳችኋለች አምናለሁና በዓል ነው በዓል አርጊው ነው ያልኳት። ዓለሙን ሁሉ በዓል እንደሆነ አንደው በቃ አሳውቂው ነው ያልኳትና ምትችልናት ነች። ማህበሩም በመላው ዓለም ያለው አምኖ ባለበት ሀገር ላይ አምኖ ይሄን ተግባር ለሚፈጽም በነብይ እግዚአብሔር ቅዱስ ሄኖክ ዘመን አቆጣጥር ተጠቅሞ ያከበረ ያለውን እግዚአብሔር ደግሞ ያክብረው። አይደለም ስንት ናችሁ እስከዛሬ ድረስ ተብዬ ተጠይቄ ያለው ህዝብ ብዛት ማለት ማህበርተኛ ስንት ናችሁ ስንት ነው ቁጥራችሁ ስንት ነው ቁጥራችሁ ስንት ነው የሚለው ነገር እስከዛሬ ድረስ እንግዲህ በዚህ በመስል ቀረጻ አስተላልፈው አላቅም ዛሬ ላስተላልፈው ነው። እንግዲህ የወላዲተ አምላክ አነጋገር ረቂቅ ነው። አነጋገሯ በጣም ረቂቅ ነው። ስንት ነው ያለው የነብይ እግዚአብሔርን ቅዱስ ሄኖክን አቆጣጥር የሚቀበል ምን ያህል ነው ለሚለው 6 ሚሊዮን ህዝብ ነው። ወለም ያብዷሉ ይሄን ያህል በስተዋል የሚባላል። ግን እነዚህን ሰዎች በአካል አግኝቼ ማላቅም የመንፈስ ቅዱስ አነጋገር ረቂቅ እንደሆነም አምናለሁ። ማምላክ ከዋክብቶቹም ማህበርተኞችሽ ናቸው ብላኛለች። ሳር ቅጠሉም ማህበርተኛሽ ነው ብላለች። ስለዚህ ይታዘዙናል እኮ ማለት ነው። የሚታዘዘን እንግዲህ የሱ ማህበርተኛ ነው። ይታዘዛል። በቃ እንግዲህ ከሰው ልጆች በልጠው ድንጋዩም ያቃል። የነብይ እግዚአብሔር ቅዱስ ሄኖክን አቆጣጥር እንደተቀበልን ያውቃል። እንደው በቀደመታ አንድ መልእክት መጥቶልኝ ነበረ። ገብረ ማርያም ሚልኪያስ አጋንንት አልታዘዝ ብሎ ማለት ነው። አንድ ቤተክርስቲያን ላይ እኔ ቤተክርስቲያኑን ማልጠቅስም አልታዘዝ ብሎ በባህር ሐሳብ ወይም ደግሞ ባሁን ያለውን አቆጣጥር የሚጠቀሙትን እንደማይታዘዛቸው እዛው ራሱ በአንደበቱ ተናግሯቸዋል። ርትዕትን የተባልኩት ብሎ ተናግሯቸዋል። ይሄ ደግሞ ምንድነው ወደ መጋቢት ላይ እየደረስን ስንመጣ መጋቢት ላይ ነግሬያቸዋለሁ። ያለፈው አመት ትዕዛዝ የተሰጣቸው አባቶች አሉ ከ130 ከ130
እንግዲህ አምነናል ተቀበለናል ብለው ያሉትን ማለት ነው እነሱ ከአመት እስከ አመት ጾም ጸሎት ሱባኤ እንዲይዙ ተነግሯቸው ነበር ያ ቀን እየደረሰ ነው ሆነ ያለው ማለት ነው እንግዲህ ያ ጊዜ ሲደርስ አጋንንት አልታዘዝም ማለት ይጀምራል እንግዲህ በቅድስ ስላሴ ዛሬ ስላሴ ናቸው በቅድስ ስላሴ ሲሉት ዞር በል ዛሬ ቅድስ ስላሴ አይደለም ማለት ይችላል ማለት ነው አሁን የመድኃኒዓለም እና የቅድስት ድንግል ማርያም ማህበርተኛ ምስክርነት ያስፈልገናልኛ ማለት ነው በቃ ብንነግር ብናሳውቅ ይሄ ነገር እንዲታፈን ያደረጉ ያሉትን የአብርሃም አምላክ ያገነፍለዋል ማለት ነው ጽዋው ይሞላል ማለት ነው አይታዘዝም አጋንንት የመታዘዝ ስልጣን የለው አይችልም በባህረ ሐሳብ አቆጣጠር ልገስጸው ብትሉ አትችሉም ተፈቅዶለታል እንደፈለገ እንዲያረጋችሁ ማለት ነው ምክንያቱም የአብርሃም አምላክ የነብይ እግዚአብሔር ቅዱስ ሄኖክን የዘመን አቆጣጠር ተጠቀሙ ተብለን ተነግሮናል በማ በአንድ ተራ ሴት ትንሽ ሴት መጥቶባችሁ ማለት ነው ህግን ህግ ተሽሯል እየተባለ ህግን ስተናል የቤተ ክርስቲያን ህግና ስርዓት እየተጠበቀ አይደለም ተባለ ዛሬ እኛ እያከበርን ያለው በመላው ዓለም ያሉ የመድኃኒዓለም እና የቅድስት ድንግል ማርያም ማህበርተኛ በሙሉ በመላው ዓለም ያሉ እንደዚሁ እያከበሩ ይገኛሉ ቤተ ክርስቲያን ግን በአሁን ሰዓት እያከበረችው አይደለም እኛን እንደ ልዩ ፍጡር ተደርገናል እግዚአብሔር ደግሞ የሚመሰክርበት ሰዓት ያመጣል ማለት ነው ለምን ባጋንንት ሆነ ሲባል የሰው ልጅ አጋንንት ነው የሚሰማው አጋንንት ነው የሚሰማው አጋንንት እንደዚህ ብሎ አጋንንት እንደዚህ አድርጎ አጋንንት እንደዚህ ብሎ ነው የሚባለው ባጋንንት ከፈለክ ባጋንንት መልስ ይመጣልሃል እኛ ግን በመንፈስ ቅዱስ ነው የተመራን ልዩነታችን እኮ ሰማይና ምድር እዚህ ያለው ህዝብ የመንፈስ ቅዱስን መልእክት ሰምቶ ነው ያለው ሌላው ደግሞ አጋንንት ይመሰክርለታል ማለት ነው ዞር በል ከዚህ ይያለ ማለት አባቶችን ሁሉ ከማዋረድ አውደ ምረት ላይ ይቆማል ተብያለሁ የነሱ መዋረድ እኔ አልወድ መዋረዳቸውን በጭራሽ አልፈልግ ግን ደግሞ ህዝቡን ጨምቀው የክርስቶስን ህዝብ ጨምቀው ስላሉ ያንን ህዝብ የአብርሃም አምላክ እሱ ብቻ ነው መመለስ የሚችሉ ልጆች እውነት የሆነውን እውነት ማሳየት የሚችል እሱ ብቻ ስለሆነ ማለት ነው አታሸንፉኝም በየትኛውም መንገድ ቢመጡ በዚህ ሲመጡ አለችኝ በዚህ ጋር ወስድሻለሁ አለች በዚህ ጋር ሲመጡ በዛ ወስድሻለሁ አለች በዛ ሲመጡ በዛም በጭራሽ መያዝ አይቻልም እንግዲህ እኔ ከወላዲተ አምላክ ጋር ነኝ ብያለሁ አሁን በቃ በተግባር ነው መታየት ብቻ ነው ያለው ማለት ነው። እንግዲህ እህተ ማርያም ጥንቁልና ተስፋፋ ካሉት ኑና ሞክሩት። መተው ይሞክሩት አይደል? አዎ። አጋንንት ግን እዛው አውደ ምረት ላይ እዛው ቤተ ክርስቲያናቸው ላይ ማዋረድ ሊያመጣ ነው። ለምን? ህዝቡን እየናዱበት ስለሆነ ህዝቡ ደግሞ አጋንንት ነው የሚሰማው። እህ ምንድነው ባለፈው የተባለው? አጋንንት ስለነገራት እኮ ነው እህተ ማርያም የትግራይን ህዝብ ለትግራይ ህዝብ ምንድነው መልእክት ያስተላለፈችው እኛ ነግረናት ነው አለ ሎቱ ሰባት እንዴት ደስ ይላል እንደ ያላሙዲን መውጣት እኛ አጋንንት ነግረናት እኮ ነው ብሎ ነው የተናገረው የሚገርም እኮ ነው አባቶች ህዝቡን እያሳታችሁት ነው ትክክለኛ የልደት በዓል ዛሬ ናት ሌላ ቀን የለም እስከ ዛሬ ድረስ ተሳስተናል አሁን ግን መስመሩን ይዘናል ህዝብም ደግሞ በጸሎት እየጠየቀ ይራመድ ተብሏል በጸሎት የመጠየቅ ነገር ደግሞ ብዙም አልታደልንም እንግዲህ
አጋንንት እንዲነግረንም ከተፈለገ አጋንንት መናገር ይጀምራል ተብሏል። እንግዲህ አሁን እየተናገረ እንደሆነ ባንዳንድ ቤተክርስቲያን ላይ ተጀምሯል ማለት ነው። ዞር በሉ ነበር የሚላቸው የነበሩ አባቶች አልሰማም። እኔ ተባልኩት አለ ርትዕ ተዋህዶ ነው የተባልኩት ብሎ እዛው ቤተክርስቲያን ቦታ ላይ በቆመበት ይሄን ተናግሯቸዋል። ግን ይሄን እኔን አንድ ነገር የሚያሰድብ ቢሆን ተቀርጾ ወዲያው ይለቀቅ ነበር አይደል? እቺ ነገር ግን እዛው ተደብቃ ተቀምጣለች። እቺ ቪዲዮ አትለቀቅም እንደዚህ አይነቷ ነገር። በጣም እኮ ነው የሚገርም። ሰይጣን እህተ ማርያም ላይ እኮ መሰከረባት። እሷ እኮ የኛ ነው የኛ ነች አለት የተባለው ቪዲዮ ወጥቶ እንደዚህ አለችው እንደዚህ አላት እኮ ሰይጣኑ ተብሎ ተለቀቀ። ለምን የክርስቶስ እውነታ ለምን አልተመሰከረለት? እኔ እኮ እኔ ያደረኩ ብዬ አይደለም ያልኩት፣ የአብርሃም አምላክ ይህንን ነገር አደረገ ብዬ ነው መሰከረው። ወላዲተ አምላክ ከኔ ጋር ቆማለች። ያቃጥላቸዋል። ወላዲተ አምላክ ከኔ ጋር መቆሟ ያበግናቸዋል። እኔ ደግሞ ለእኔ ብቻ ሁኝ አልለምትም፣ ለሁሉም ቁሚ ነው ብዬ የምላት እመብርሃን የሁሉም ነች። ለፈለጋት ሁሉም ለሁሉም ትደርሳለች። ግን እዚህ ጋር ደግሞ ለየት ባለ መንገድ ቆማለች። እንግዲህ ማህበሩ መንፈስ ቅዱስ በነገረውና ባመነው መሰረት በዓሉን እያከበርን ነው። አሁን ደግሞ አጋንንት እየመሰከረላቸው ጭንቅላታቸው ሁለት ቦታ 50 50 አሁን ህዝቡ 50 ለ50 ሆኖ ይከፈላል ማለት ነው። ምንድን ነው እህተ ማርያም ጋር ያለው አባቶች ጋር የሚለው ነገር እንዲህ ይመጣል። ሰውን አባቶች መጎተትና ወደ ራሳችሁ ማድረግ አትችሉም። ይሄ በጉትቻ አይቻልም። እዚህ ጋርና እዚህ ጋር የአብርሃም አምላክ ቦታ የእሱ ቦታ ነው። ይሄና ይሄ የእሱ ቦታ ነው። እሱ መክፈቻውንም መዝጊያውንም በእሱ እጅ ነው ያለው። ህዝብ ለሁለት ይከፈላል። እዚህ ጋር እውነት አለ፣ ምንድነው ነገሩ የሚለው ነገር የሚገርም ነው። እኛ ብቻ በዓልን ስናከብር አያሳዝንም? ስንት ሚሊዮን ነው የኢትዮጵያ ህዝብ? 100 ምናምን ሚሊዮን ህዝብ አይደል? አሁን 6 ሚሊዮን ህዝብ ነው የሚያከብረው ያለው። ይቺ ሴትዮ 6 ሚሊዮን ገባች። አቤት አቤት! አሁን ስብሰባ ነገ ይካሄዳል። ስብሰባ ይጠራል። ሁሉም ኑ ገባ ገባ በሉ ይባባላሉ። የትም ብትገባ በቃ አከተመ። እኔ አይደለሁም ይሄንን ያዘዘ ሰማይና ምድርን የዘረጋ ነው። ልጆቹን የአብርሃም አምላክ መሰብሰብ የለበትም? እኛም ደግሞ መጸለይ ያለብን እኛን የሰበሰብከን እኛን ይሄን እውነት እንድና ያደረከን አምላክ ለህዝብ ሁሉ ድረስለት ማለት ግድ ይለናል ማለት ነው። እኔ ወላዲተ አምላክን አባቶች እማምላክን ነው የምላችሁ። ባለፈው እዛ ቪዲዮ ላይ ሳስተላልፍ እየከበደኝ እየጨነቀኝ ነው ያስተላለፍኩት። እግዚአብሔር በሚያውቀው እንደውም ቢያንስ ወደ 3 ጊዜ ካሜራውን ዝጉልኝ እያልኩ ማለት ነው እየጨነቀኝ። አሁን ግን በተለይ አሁን በቀደመታ ቅዱስ ሚካኤል ቤተክርስቲያን እዛ መካኒሳ ጋር ያለው ምን መካኒሳ ነው ጀሞ አይደለም ተብያለው፣ መካኒሳ ነው። እዛ ጋር ያለው የካቴድራል ቤተክርስቲያን አውደ ምረት ላይ ቆመው የእህተ ማርያም ዳቦ ቤት ገብታችሁ እንዳትበሉ ብለው ነው ያሉት። አውደ ምረት ላይ ቆመው ዳቦ እንዳትበሉ እናወግዛችኋለን የተባሉት ውግዘት ሁሉ አለው። ምነው አባቶች እስከ ዛሬ ድረስ ጫትን አላወገዛችሁም? ምነው እስከ ዛሬ ድረስ መጠጥ ቤቶችን አላወገዛችሁም? ምነው ቢራ እንዳትጠጡ ብላችሁ ህዝቡን አታወግዙትም ነበር እስከ ዛሬ ድረስ? ዳቦ እንዳትበሉ እናወግዛችኋለን የሚለው ትዕዛዝ ስለምን ወጣ? ከትናንት ወዲያ ነው? ትናንትና ነው አይደል? ለምንድን ነው አባቶች ትናንትና ነው የመጣው አንድ አባት የተናገሩትልን እንዳትገዙ እኮ ተብለናል ብለው ነው። ምንድን ነው ችግሩ?
سر አይደለም ወይ እነሱ ራሳቸው እዛ ተቆመው የተነገራቸው ሰዎች ነው መጣው የሚነግሩን ማለት ነው ሱቅ ውስጥ ዳቦ ቤት እንትን ደረጃው ላይ ቆመው አባቶች አትሂዱ ሂዱ ይሉ ነበር በራችን ላይ ቆመው ይሄ የሚያሳየው ምንድነው መሸነፋችሁን ወላዲተ አምላክን ማለት ነው መሸነፋችሁን በአደባባይ ላይ ያሳያችሁ የያዛችሁት መስቀል ማሸነፍ እናንተ አትችሉም መስቀሉን የማያዝ ኃይል የላችሁ አታምኑትን ስለማታምኑት መስቀሉን ዝም ብላችሁ ነው በእጃችሁ ያነገታችሁት አውደ ምረት ላይ እንግዲህ ካቴድራል ነው ካቴድራል ቤተክርስቲያን ለኔ የወረደ ነው በቃ አንድ አባት እኮ ተናግረውታል አለለ ቆሞስ ማነው ክንፈ ገብርኤል ነው የሚሏቸው ተናገሩት እኮ እሳቸው ካቴድራል እኮ ማለት ሃሉ ጉድ እኮ ነው ደስ ሲል ቀስ እያለ ደግሞ ሌላው ይወጣል ቃል በቃል ራሳቸው ሲመሰክሩ ማለት ነው ካቴድራል እኮ ማለት ግሪክ ውስጥ የጣዖት አሁን የሚሰሩት ቤቶች አሁን የሚሰሩት ቤተክርስቲያኖች አሉ ትልልቅ ቤቶች የጣዖት ቤት ነው አሉ እንደዛ ነው የሚሰራው የጣዖት ቤት ውስጥ ስሜ ተጠራል ተጠራ ተወገዛል ተወገዛ ምን ይመጣል ምን ይመጣል እኔ እናንተን ማውገዝ እችላለሁ እኔ እናንተን ማውገዝ እችላለሁ ደሞ የተወገዛችሁ ናችሁ መጀመሪያም ማለት ነው አለቃ ያያሌው ናቸው የአብርሃም አምላክ ትክክል ነው ማውገዝ ይችላል ብለዋል እኔ አላቃቸውም አልደረስኩባቸውም አግኝቻቸውም አላቅ የሳቸው ውግዘት ትክክል ነው ብለዋል እኔ ለምንድን ነው አባቶች የሚጠሉኝ እውነት ስለምናገር ነው እውነት ነው የሚነገረው ዛሬ የልደት በዓል ነው ልደት በዓል ነው ጾም ሁሉ በሱባኤ ነው የሚለካው በሱባኤ ነው የሚለካው አራት ነጥብ የገናን ጾም ብዙ ህዝብ አይጾመውም ያለው ይሄ በስመ አብ ወልድ ቄስ የገደለ ነው የሚጾመው ተብዬ ሁሉ ተነገረኝ ቄስ ገለሃል እንዴ ይህን ጾም የምትጾመው ሁሉ ተብሎ የሚባልበት ነው ይሄ አያሳፍርም እንዴ ይሄ ክርስትና አይደለም እንደዚህ ብላችሁ የምትናገሩ አባቶች ናችሁ እዛ ካቴድራል ቆማችሁ የእህተ ማርያም ዳቦ መሸጫ ቤት ገብታችሁ እንዳትገዙ የምትሉት ይሄ ደግሞ የእህተ ማርያም የማሃበሩ የወላዲተ አምላክ ነው ይሄ ዳቦ ቤት ሰርቶ ነገ የኢትዮጵያን ህዝብ የተቸገረውን ህዝብ የምንረዳበት ነው ተስፋ የቆረጠውን ሰው አንስተን ሰው ለማድረግ ነው እናንተ እዛው ደምረት ላይ ቆማችሁ አያሳፍርም በእድሜ እኮ ትልልቅ የሚባሉ አባቶች ናቸው እዛ ላይ ቆመው እዛ ላይ አው ደምረቱ ላይ የነበሩ የሰሙ ሰዎች ናቸው እኮ መተው ለምንድን ነው ግን እንደዚህ የሚሏችሁ እንዴ ይሄ እኮ ስራ ነው ለምንድን ነው የሚያወግዙት ዳቦ እንዳትገዙ ብለው አወገዙ በጣም እኮ ይገርማል እንደገና ለምንድን ነው የተባለው ጫማ ያሶልቃሉ ዳቦ ቤት ሲገባ ዳቦ ቤት እነሱ ዳቦ ቤት ስትገቡ ጫማ ውልቁ ይላሉ በጭራሽ እንደዚህ አይነት መመሪያ ተሰጥቶ ማያውቅም ማሐበሩ የመድኃኒዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ የጾሙ መጨረሻ ሰዓት ላይ በባዶ እግሩም ምስጋናውን ለአምላክ የተሰጠንን ትእዛዝ እንደተደረገልን አምነን የጠየቅነው በጾም የጠየቅነው እንደተደረገልን አምነን ምስጋና ያደረግን በባዶ እግራችን ስንሄድ ነበር እንደውም ተስፋ ሚካኤልን ለምንድን ነው በባዶ እግር የምትሄደው ሲባል ለሀገሬ እንኳን በባዶ እግር አይደለም በዳዴስ በሄድ ባለው ሁኔታ እያለቀስኩ አምላክን ብለምነው ይሄ ኃጢያት ነው ወይስ አረ የለውም ሰው ግራ ገባው ያባቶች ወሬና እዚህ ጋራኛ ምን መልሰው መልስ እነሱማ ህዝቡን አሳድመው መተው እኛ በርም ያዘ ምን ዘጋ መስሏቸዋል ትቀልዳላችሁ እንዴ እናንተ እንዴት ሆኖ ይዘጋል እንዴ እኛ እኮ የሚከፍት አምላክ እንጂ የሚዘጋ አምላክ አልያዝንም የእናንተንም የተዘጋባችሁን የሚከፍት አባት አለን እኛ ጋር የእናንተ ግን የሚዘጋ ነው የሚያጨልም ነው ተስፋ የሚያስቆርጥ ነው ወደ ስደት የህዝብን የሚለቅ ነው ወደ እስር ቤት የሚጥል ነው ወደ ጫት የሚለቅ ነው ተስፋ የሚያስቆርጥ ነው ጣዖተኛ የሚያረግ ነው በባዕድ አምልኮ ውስጥ ህዝብን የሚያጥለቀልቅ ነው የኔ አባት ግን በንስሐ የሚያጠብ ነው የቆሸሸውን የሚያጠብ ነው
ሸክሜ ከበደበት ኑ ኑ ብሎ የሚጠራ አምላክ ነው። የውሸት ነው መስቀል ያዛችሁት እናንተ። እኔ ካቴድራል ውስጥ ስሜ ተጠራል ተጠራ እንደው ማስተዋቂያን እየሰራችሁልን እንደገና ቤተ ኩሉ የሚለው እንዴት ቤተ ኩሉ ትላላችሁ ተባልን። ከዛ የወጣው ምእመን እኮ ነው ከቤተ ክርስቲያን የወጣው ምእመን ሂዱ ተነሱባት ተብሎ መተልከው ማለት ነው። እንዴት ቤተ ኩሉ ይባላል? ቤተ ኩሉ ማለት የሁሉ ቤት ማለት ነው። እንዴት ለዚህ ዳቦ ቤት ይሄ ስያሜ? እንዴት ሲላስታውሳችሁ አባቶች ባታ ማርያም ጫት ቤት እኮ አለ፣ ቅዱስ ሚካኤል ግሮሰሪ የሚባል እኮ አለ ቢራ የሚሸጥበት። ስንት ጫት ቤት ነው በቅዱሳን ስም የአርሴማ ምንድነው ምናምን ቤት መሸጫ አለ እኮ። እንዴ ትልቁ ነገር የማይረሳው የቅዱስ ጊዮርጊስ ቢራስ መቼ አውግዛችሁ ታውቃላችሁ? እሱን እንዳትጠጡ ብላችሁ መቼ ታውቃላችሁ? ዳቦ ሄዳችሁ እንዳትገዙ እንዳትበሉ ትላላችሁ ህዝቡን። እንዴት አሳፋሪ እንደሆናችሁ ማለት ነው። ህዝቡ ራሱ ታዝቧችሁ። አዎ የነዳችሁት አለ ወደ ራሳችሁ ያደረጋችሁት። እኔ እኮ እዛ የሚወጣውን ህዝብ ጠብቄ አይደለም። እኛ የምንሰራው እንዴ ገና ይሄን ዳቦ ቤት አያችሁ እንዴ ገና ብዙ ቅርንጫፍ ይከፈታል። ገና በጣም ብዙ ስራ አለ። ዝም ብላችሁ ተመልከቱ ብቻ። መጨረሻችንን ማየት ነው። ፍጻሜያችንን የሚያሳምርልን ፈጣሪ። ዳቦ እንዳትገዙ ተብሎ አውደ ምረት ቤተክርስቲያን ላይ መካኒሳ ጋራ ያለው ቅዱስ ሚካኤል ካቴድራል አውደ ምረት ላይ አባቶች ወጥተው ቤተ ኩሉ ዳቦ ቤት የሚባል ሄዳችሁ እንዳትገዙ ተብሎ ተነግሯል። የመጨረሻ አሳፋሪዎች። አንድ ነገር ልንገራችሁ። አቡነ እንጦስ የኢትዮጵያ ጳጳስ አውደ ምረት ላይ ወጥተው እኔ የተማርያምን አላውም ማውገዜ አይደለም ከቤተ ክርስቲያንም እንዳትመጣ ልከላከልም አይደለም፣ ግን መልእክት የምታመጣልኝን ታቁም ብለው አውደ ምረት ላይ ይችን ቃል ለተናገሩት በዘጠነኛው ቀን እዛው እንግሊዝ ሀገር ላይ 11 ዓመት 10 ዓመት እንግሊዝ ሀገር ኖሮ ወላዲተ አምላክ ትረፍ፣ መልእክት የምታመጣልኝን ትረፍ አልፈልግም ብለው አውደ ምረት ላይ ቆመው በመናገራቸው በዘጠነኛው ቀን የእንግሊዝ መንግስት መኖሪያ ፍቃድ የለህም ብሎ አቅልሎ ነው ከእንግሊዝ ሀገር ነቅሎ ያወጣቸው። ከዛ ምን ተባለ? እህተ ማርያም በጥንቁልና ከእንግሊዝ ሀገር አስወጣቻቸው ተብሎ ተወራ። አሁንም አውደ ምረት ላይ ቆማችሁ የምትናገሩ እማምላክን መልሳላችሁ፣ እማምላክን መልሳላችሁ። ይቺ መልስ ደግሞ እየጠብቃለሁኝ እኔ። መመታት አለባችሁ፣ ምክንያቱም ያ አውደ ምረት የእናንተ ስላልሆነ። እናንተም እዛ ቦታ ላይ ምን ልትሰሩ እንደገባችሁ ታውቁታላችሁ። ትክክለኛ አባት እኮ ብትሆኑ ጎሽ መታለች ቤተክርስቲያናችን ፊት ለፊት እስቲን ትምጣ ጥሯት ይባላል። ትክክለኛ አባት ማለት ነው። ጥሯት ትምጣ ይባልና እኔም ደግሞ መብርሃን ሂጂ ልጅ አድምጪ ትለኛለች፣ እሰማለሁ። ጉልበት ላይ ዝቅ ብዬ ስህተቴን ለመቀበል ዝግጁ ነኝ። ግን አንደኛ እነሱን ዘን ክብር አያውቁም። ዝቅ ብሎ ጉልበት ላይ የሚያደምጣቸውን አይፈልጉም እነሱ። ኪስ አውጥቶ ብር የሚሰጣቸውን ብር እየቆጠረ የሚሰጣቸውን። አሁን እኔ ብር ሰጥቻቸው ቢሆን ኖሮ ብር ቆጥሬ የሰጥቻቸው ቢሆን በሉ እዛ ዳቦ ቤት እንድትሄዱ፣ ቆንጆ ዳቦ ቤት ነው፣ እኛም ባርከነዋል፣ ቀኛም ቀምሰናል፣ ሂዱ፣ ማጥንት አዙረንበታል፣ ሂዱና ብሉ ይባሉ ነበር። እኔ እንደዚህ አይነት ማጭበርበር አያቀኝም። መጣህ አልመጣ ምን ጉዳይ አለኝ እኔ? እኔ ጉዳዬ ከወላዲተ አምላክ እሷን ያላከበራችሁ እናትና ልጁን ያላከበራችሁ ማን ልታከብሩ ነው እናንተ? ይሄ በጣም የሚያሳፍር እጅግ የሚያሳፍር በአውደ ምረት ላይ ቆሞ ዳቦ ቤት ገብታችሁ ቤተ ኩሉ ዳቦ ቤት ገብታችሁ እንዳትገዙ። ጭራሽ እኮ ሰው የትኛው ነው እያለ ሁሉ ከሩቅ ፎቶግራፍ ያነሳ ሁሉ ነበረ። ትናንትና አሁን እንደዛ ነበረ፣ ከሩቅ ፎቶግራፍ የሚያነሱ ሁሉ ነበሩ። በመኪና ሁሉ ሲያልፉ
بيتا كله تنقر الله كنا هنا سرعي منهم قد لبنا قرر لهم كبر لما دهان يلم ليونا يسرعنا تنانتنا قنشو سرعنا يسرعنا ببعدو غرقيني تكون بيت مكنيات زيابير ناملاك ياما سجن نونو اندو ماي ماشي من دي بمغر بهيد اريت عما يتعباتو اه አዎ አባቶቻችን እኮ ጫማ ያቆም ነበር ጫማ እኮ ተናንተን ነው የመጣን ምድር ኢትዮጵያ በጫማ አትረገጥም እየተለማመድን ነው እኛ እኔና እናንተ ምድሪቷ አባቶች እኮ አልኳችሁ ቀድም ስነግራችሁ እ በክንፍ ነበር ያላችሁ በክንፍ ነው የሚበሩት የነበረ አሁን አንድ እንኳን ክንፍ አይደለም የሚያይ የለም ብያችኋለሁ نانين نانتا بابا دوغراتش بميداتشن سنتا عينو سندي سنتو من شامالك زالش شامالك زالي يتابعو لما ونت شامالين يامك زاتندو ين يابا دوغر موني اساس بوكو هون اندو سنتو غودانا لا يالو الا ولا لبسويتك ادى دالا لا من لا سوشا ماي غزولت من لبسي غزولت لا من دنو نيالا تكراتي بزو اندو من دنيتابعو دموكالايز نتو كاتاش بادو يتابعو كلاي زنتنال كتاش بادونن انيا تمرچتونال تمرچتونال ها ها غوش انيا تمرچتونال انيا لا تمرچن نغير سو منو اندزي قورقورو لمن نون تاقالاچو يتنقوايم بر يميبلا بموسنا يمينور سلاله يي حينت اكايد የተረስቷል እኮ አለ አንዱ ምን አለ ጄ ገባና ዳቦ ቤት ውስጥ እንደዘነ በኋላ ያለባበስ ምናምን የተረሳ እኮ ነው አላት ውስጤ ደማኔ ውስጤ ወኝ ሰማል የተረሳ እኮ ነው አለ የተረሳውን ልንመልሰው ነው አለችው ትናንትና የተለበሰው የጉራጌ ባህል አለባበስ ነበር በጣም ደስ ይል ነበር ሻሹ ቀሚሱ ሹራቡ ሙሉ ተደርጎ ማለት ነው መንገደኛው መኪና ፎቶግራፍ ሁሉ ያነሳ ነበር በጣም የሚያምር ልዩ ባህል ነው ኢትዮጵያ ያላት መንግስቱ ኃይለ ማርያም ከዚህ በፊት አስተውሱ እንደሆነ ህዝብ ለህዝብ የሚል ፕሮግራም ነበር አይደል በጣም ነው መወደው እሱን ታሪክ መመለስ ነው ይፈልጋለሁ ግን በዘፈን አይደለም መመለስም ይሄ ባህላዊ ልብሶቻችንን አሁን ዳቦ ቤት ውስጥ የባህላዊ ልብስ በሙሉ ታዩታላችሁ ግን አጫጭር የሆኑ ነገሮችን ከውስጥ ረጅም ለብሰንበት ከላይ አሁን ለምሳሌ አሁን የኦሮሚያ ልብስ አለ እሱን አሁን ለምሳሌ ጨልዮን አናደርግም ያፋርም አለ የጋምቤላ አለ ጠቅላላ እንለብሰዋለን ኬክ የሚጋግረው ልጅ አስደንቆታል ዳቦ ቤት ነኝ እንዴ ያለሁት አለ ዳቦ ቤት ነኝ ያለሁ የት ነኝ ያለሁ ነው ያለው አንዱ ደግሞ ገባና 5 ስታር ነው ያለሁት አለ ኢትዮጵያ ራሷ ከ5 ስታር በላይ ትበልጣለች እሳቸው እንግዲህ በር ላይ የቆሙ ባህላዊ ልብስ ለብሰው የሚገቡትን እንዴት ዋላችሁ ስርዓቱ ነው የኛ ኢትዮጵያውያን ስርዓት ነው ምንድን ነው ይሄ ሁሉ በዳቦ ቤት ብላችሁ ልትሉ ትችላላችሁ ግን ስራ ከዛ ነው የምንጀምረው የሆነ በር ተከፍቶልናል ሰላምታ እንኳን የተረሳበት ነው አለ አንድ ሰው እንደዚህም ብላቸዋል የእግዚአብሔር ሰላምታውንም አለ እንዴት ነው የተባለው እንዴት ነህ ሲባል እግዚአብሔር ይመስገን የሚል ህዝብ አለ ወይ በለውሉ ተጠይቀናል እና ግን አደራችሁን ይሄን ነገር ልታስቀሩብን እንዳይሆን እንደዚህ ብላችሁ ለምንድነው ለማስተዋወቂያ ብቻ እንዳይሆናል ለማስተዋወቂያ አይደለም ህዝያችን ዳቦ ቤት ህዝብ የሚያቃት በባህላዊ አለባበስ በህዝብ ለህዝብ አለባበስ ያውቃታል መስተንግዶም እንደዛ እንደውም ተናንተና እትና የት የገበያ ማከለ ነው ሰማቸው ተነግሮ የነበረ ኦልማርት የሚባለው ቃስን ገዛ ያው በእንትን ሰማችን እየሰጠን በቲል ነምበር ነው ምንሰጠውና ቲል ነምበሩ ሲገባ ቤተኩሉ ይላል እንዴ ቤተኩሉ ናችሁ ከዛ እርስ በርስ ማውራጀም እንዴት አይነት መስተንግዶ ነው ያለው እዛ ተባለ ደስ አይለ
እዛ ጋር ያሉ ይሄ ካሼሮች ማለት ነው እርስ በርስ በታይዛይ ያለው መስተንግዶ ታባለ እንዴት ሰላም እንደሚሉ አይደል ይሄ ባህል እኮ ጠፍቶ ነው እኛ ደግሞ ታሪክ ይመለስ ካለ ሁሉ ነገር ነው መመለስ ያለበት የእግዚአብሔር ሰላምታ ሁሉ የተነፈገበት ማለት ነው የተለመደው ዳቦን ይመጣን ዳቦን ይወስዳል አክሩፋት አክሩፎ ይገባል አክሩፎ ይወጣል ዳቦን ገስቶ እኛ ጋር እንደዚህ የለም እንዴት ዋሉ ሰላም አሉ ድንግት ይላሉ አንዳንዶቹ ራሱ ምንድነው የመጣው ብሎ ማለት ነው እንግዲህ እኛ ቤተ ኩሎች ይህ አይነት ስርዓት አለን ማለት ነው እና እንዳልኩት አሁን በዚህ ሳምንት ዛሬን ባህላዊ ልብስ ያላቸውን ለብሰው ይቀርባሉ ለአንድ ሳምንት የጉራጌ ባህል ነው የሚለበሰው ሻሹ በጣም ያምራሉ ሴቶቹ ይሄን አይለብሱ የነጩን ሻሽ ይለብሱና ከዛ እንትኑ ነው የሚለብሱት የቢጫውን ሻሽ ነው የሚያደርጉት በጣም ነው የሚያምሩት እውነት በጣም ነው ደስ የሚለው እና ምንድነው አሁን ደግሞ እናስተካክለው ቆጮ እናስተካክላለን ብለናል የያንዳንዱን የብሔር እንትን አብረን ይዘን እንቀርባለን ብለናል ደስ ይላል እና ወለተ መድህን በጉራግኛ እንደው አናገራት አለች ታዲያ ልሱ ዝም ብለሽ እንደ ነበርሽ አላት ናታቂው ቋንቋን ዝም ብለሽ ለበሽው ነው ያላት እና እንደገና በር ላይ ሳቸው ቆሞ ይሄ የራያን ልብስ ለብሰው ነበርና በቃ መኪናም ያልፍ ሁሉ በቃ አሪፍ ነው ደስ ይላል ምናምን ነው ማስታወቂያ እየሰራን አይደለም ነው አሁን ዛሬ ገብረ ማርያም ሚልኪያስ በር ላይ ቆማሉ ከሳቸው ጋራ ማለት ነው እኛ እውነትነቴን ነው እንደምናገረው እኔ ከዚህ ይሄ ምንድነው የብሔር ብሔረሰብ አለባበስ እኛ ከሱ ጋር ለመገናኘት በጭራሽ አይደለም አጋንት ተገጣጠመብን እንጂ በጭራሽ አይደለም እኛ አሁን ይሄ ነው የሚቀጥለው አለባበሳችን በቃ ኢትዮጵያዊነት እንዴት ውብ እንደሆነ ማለት ነው ውብ ነው አይደለም ሰው ይደንቀዋል ሲያየን ራሱ ማለት ነው እና እኛ ቤተ ኩሎች ባህላችን ስነ ስርዓታችን ወጋችን ሃይማኖት አሁን ምንድነው የተደረገው ሃይማኖትና እንትን አንድ ላይ ተደርጓል ሃይማኖት እምነት ራሱን የቻለ ነገር ነው አይደለ አሁን ይሄ ሃይማኖትን እና ባህልን አንድ ላይ የተደረገ የሚከናወኑ ነገሮች አሉ እንዴት ነው የተለመደ ነው እንደዚህ ነው የሚባል ነገር መጽሐፍ ቅዱሱ በሚለን ደግሞ መመራት አለብን ይሄ ኢትዮጵያዊነታችን ከሆነ ኢትዮጵያዊነታችን እናሳይበታለን እኛ ለህዝብም እናስተምርበታለን እዛ ጋር አቆመን ብዙ ሰው ይደመማል አሁን ይሄን ብቻ እንዳልኳችሁ አንድ ልብስ ለአንድ ሳምንት ይቆያል ማለት ነው የሚለበሰው አይታችሁታል አላያችሁትም ይሄን ቢጫውን ልብስ አታችሁታ በምን አያችሁት ሁላችሁም የታሉ አንድ ሁለት ኢየሱስ ሄዱ ሁለት ኢየሱስ ለብሰው እንዲመጡልን ፈልጋለን እዚህ ጋር አስካለ ድንግል የታሉ ሄዱ እሳቸው እሳቸው እንደውም አለባበሱንማ ተውኝ አውቀውበት እንዴት ያምር ነበረ እርሶም አንድ የለብሰው አሳዩን እና እንዴት ውብ እንደነበረ ሱቁ ማለት ነው በጣም ውብ ነበረ እና እንደዚህ ድንቅ የሆነ ነገር ነው ያለንና ያንን ልናንጸባርቅ ነው ሰው ልናጠፋ አልመጣንም ባህል ልንጨፈልቅ አልመጣንም ሰው ባህል ባህል ነው እምነት ደግሞ እምነት ነው አሁን የኦሮሚያን ልብስ በምንለብስበት ሰዓት ይሄ እንትን አንለብስም ጫሌ አይደለ ጫሌማ አንለብስም እሱ የታወቀ ነው ይሄ ሰንደቅ አላማ አንለብስም የነሱ አለ አይደለም እንትን ይሄ ቀይ ጥቁር ነጭና እሱን አንለብስም እኛ እሱን አንለብሰውም ዛፍም የለም እንጅሩ አንለብስም እንደዛ አይደለም በቃ
እጹብ ድንቅ የሆነ ባህል አለን እኛንን ባህል ለህዝብ ልናስተዋውቀው ህዝብ ለህዝብ የሚለውን መርሃ ግብራችንን እየጀመርንበት ማለት ነው እና ሁሉም ያስደስተዋል ይመስለኛል አሁን አይደለም ያ ዳቦ ቤት ይባላል ያ ባህላዊ ልብስ የሚለበስበት ተብሎ አይደለ ይጠራል እና አባቶች ግን ይሄ ነገር አልተመቻቸው ዳቦ ሄዳችሁ እንዳትገዙ በአሁን ሰዓት ቤቱ ባዶ የሆነ ህዝብ አለ የሚበላው የሚጠጣው የሌለው አለ ተቸግሮ ጓደኞቹ ግን ቢራ ሊገዙለት የሚችሉበት አቅም አላቸው ቢራ ይገዙለታል ዳቦ ግን አይገዙለትም ና ቢራ ልጋብዝ ይሉታል እንጂ ና ዳቦ ልግዛልህ ለልጆች ይዘህድ የሚሉት የለም አሁንም አውደ ምረት ላይ አባቶች ቆመው እ ዳቦ እንዳትበሉ ቤተ ሁሉ ደሞ የሚለው እኮ አሉ ለዚህ ቤት አይገባውም አሉ እንደዚህ ያሉ ለዚህ ቤት አይገባውም ይገባው አይገባው እናንተ ማናችሁ ሲጀመር ይሄን ነው ላይ ታምላክ አሰመረች እና ሰጠች ቤተ ሁሉ እኛ ተስፋ የቆረጠውን ወጣት ልናነሳ በሱስ የወደቀውን ልናነቃ ስራ አጥቻለሁ ብሎ ተስፋ ቆርጦ የተቀመጠውን ወደ ስራ እንዲገባ ስራ መናቅ እንደሌለበት ትንሽ እግዚአብሔርን የማያስቀይም ስራ ስራ ሲባልም እግዚአብሔርን የማያስቀይም ስራ ስራ ከትንሽ ጀምሮ መሰራት እንዳለበት ለምንድን ነው ገበሬዎች ብቻ እየቆፈሩ አትክልት እየተከሉ ጤፍ እየዘሩ ብቻ ምን መለው ወጣቱስ ለምንድን ነው የማይሰራው እዚህ በየመንገዱ ላይ ተቀመጠው ወጣት ለምን ሄዶ አያርስም ለምን ሄዶ አያጭድም ሀገር የምትለማው በአንድ አንድ ቦታ ብቻ በሚሰሩት ነው ለምን ሁላችንም አንሳተፍም እዛ ስራ ላይ አይደለም ይሄ ማህበር ይሄን የተነሳው ማለት ስራ አይንቅም እግዚአብሔርን የማያስቀይም ስራ ውስጥ ሁሉ ማህበሩ ይገኛል እኔ ማህበርተኛው ላይ ያሉትን በሙሉ አደንቃለሁ ሙያቸው በእውነት የተለያየ ሙያን ያላቸው ኬኩንም ሲሰሩ ጠቅላላ ሁሉን ነገር የሚያዘጋጁት ስጦታቸው እጹብ ድንቅ ነው እጹብ ድንቅ ነው ያ ሁሉ ተሰርቶ አሁን ትናንትና እንደውም ይሄ ዳቦም የሚጋግረው ልጅ አስደንቆታል ያለው ሁኔታ ማለት ነው ክርስትናችንን እያሳየን ያለ ነው አለ ወይ ይሄ ነገር አለ ወይ የተባለ ነው ክርስትና እንደዚህ ስራ ላይ መንጸባረቁ ማለት ነው ክርስትና ስራ ላይ ማንጸባረቁ አለ ወይ ነው እንደውም አንድ ሰው ምን አለ ይሄ ነገር ትንሽ ምንድነው ያለ ሃይማኖት እንትን አይልባችሁም ሌላ እምነት አይገፋባችሁም እናም ለምን ሲገፋ ይኖርም ለምን ክርስትናን ጠልቶ አንድ ሰው እዛሱ ከዘነሱ ክርስቲያን ስለሆነ አልገባም ካለ ችግር አለበት እኔ ያንን ተማምኛ አይደለም የገባሁት ያንን ነገር ስንከፍ ህዝብ ሊድንበት ህዝብ ሊነቃበት ነው አሁን የኛ ስብከት ወይም የኛ አሰራር መብራን ምታስገባን አካሄድ አውሬው በሄደበት መንገድ ሁሉ እንሄዳለን አውሬው ያበላ ያለውን ነገር ሁሉ እኛ ደግሞ በወላዲተ አምላክ ከፍ በይበት ይያልን ደግሞ ህዝቡን ማፈወስ እንጀምራለን ማን እንደሚያሸንፍ እናያለን አይደል አታሸንፉኝም እኔ ልጄ ካለችኝ ወላዲተ አምላክ አውኪ ካለችኝ ገብቼ አውካ ልጄ ሂጅና ጠረጊ ካለችኝ ጠርግ ስራ መናቅ የለም እናንተ አሁን ከመብራህ አንድ የሆነ ነገር ነው የምትፈልጉት ስለ ልጆቻችሁ ስለ ባሎቻችሁ ስለ ሚስቶቻችሁ ስለሆነት አይደለም አሁን ስራን በመለወጥ ብለናል አይደል የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ለኢትዮጵያ ህዝብ የተነሳ ህዝብ ነው ለዓለም ምሳሌ የሚሆን ህዝብ ስኮነ ድረስ አሁን ስለኛ አይደለም መልክ የምንጠብቀው ስለ ህዝብ የሚሰጠን ነው ምንድነው ራሳችን ታሪክ ሰርተን የምናልፈው ነገር ማለት ነው ታሪክ መስራት ነው መንግስትን ማሽከርከር ማለት ነው ደስ አይልም በጣም ደስ ይላል ህዝብን ሁሉ በቃ ሁሉም ሰርቶ መለወጥ እንደሚችል መለወጥ አይቻልም በቃ ያንን ነው ይሄ ማህበር ማሳየት ያለበት ማስመስከር ያለበት ያንን ነው እንጂ የህተ ማርያም ዳቦ ቤት
የማህበሩ ነው ይሄ ማህበር ደግሞ ወላይታ አምላክ ነች የመሰረተችው እዛ ዳቦ ቤት ሄዳችሁ እንዳትገዙ ማለት እነሱ አሉት አላሉት ምንም የሚዘጋቢ ነገር ምንም ነገር እንደሌለ እናገራለሁ ማለት ምንም አይዘጋም ጭራሽ ይከፍታል አሁን በየሳምንቱ ማስታወቂያ ስሩልን ጥሩ ነው እዛ ጋር ዳቦ ቤት ተከፍቷል እንዳትገቡ አሁን ደግሞ እርግጠኛ ነኝ ሌላ ዳቦ ቤት ያስከፍቱና እዛ ጋር እዛኛው ዳቦ ቤት እንዳትሄዱ እዛኛው ዳቦ ቤት ሂዱ ደግሞ የሚል አውደ ምረት ላይ መመሪያ ይሰጣሉ ለኛ ያለውን ማንም ሊወስደው አይችልም 90 ዳቦ ቤት ዙሪያን ቢከፈት የኔ ያለው የኔ ነው ለምን ተከፈተ ብዬ መቀኘት ክርስትና የማይፈቅድ ክርስትና አይፈቅድ አይ ልጄ ዛሬ 2000 ብር ይበቃሻል እነሱ ደግሞ 2000 ብር እነሱም 2000 ብር ካለችኝ ሰይ እነተም ማምላክ ቆመሽ በመሃል ነው መለውኔ እኔ እንደዚህ ነው የኔ አስተሳሰብ እንደዛ ነው የሁላችንም በርግጥ ይለያል አይደል ስለዚህ አባቶች አሁን እንግዲህ ውጊያልን ጀምር እንግዲህ በስጋ የሚታይ ውጊያልን ጀምር ነው ማለት ነው የመጀመሪያው ሳምንት ተሞክሯል ይሄ ምናምንቲያቸውን ለማድረግ አሁን ደግሞ ለተኛው ሳምንት ደግሞ በአካል እየመጡ ጠንቋዮች ማስጠንቆል ጀምረዋል አይሰራም አሁን ደግሞ ሰውየው እስከ ዙፋኑ ይሄ መቀመጫው እንትኑ ይሄ ምንድን ነው የሚባለው ድቤውን እየደበደበ ይመጣል እሱ ነው የምጠብቀው አሁን በር ላይ እንዴት ደህና ነህ ግባ ግባ ብዬ ደግሞ ማስተናገድ ከዛ አናቱን ብዬ አስወጣዋለሁ አይ እኔ ያው በትር ይዛለሁ ግን አናቱን ስል እንግዲህ የመብርሃን አመታት አይነት አለው በቀደም ትናንትና ግን በጣም ተናድጄ ሁለተኛዋ ጠንቋይ ስትመጣ አዛ ቤት ውስጥና ያን ነገር ስታረግ በጣም ተናድጄ ነበር እንደዚህ አይነት ነገር ውስጥ ነን ያለ ነው ግን አሁንም እኛ የሚያቆመን የለም አለ የለም የለም ወደፊት ነው ወደፊት ለብሶ አልመጡ እዴ ሙሽሪት ወዲ ነይ አምራ ነጠላውን ግን አይለብሱም ነጠላውን አለበሱም ነበር እንደዚሁ ብቻ ልብሱ ማለት ነው ይሄ ስነ ስርዓት የለውም ያገራችን ባል እ አስተያየት የሚሰጠን ነገር አለ እንደዚህ ቢሆን ብል ጥሩ ነው እ እድላችን ይያታ አሁን እንግዲህ የጉራጌም ባህል አለባበስ ዳቦ ላይ ዳቦ ቤት ስናሳይ ቆጮም እናረጋለን ቁሙስ ማድረጋለብን አንዳንድ ነገሮች የጉራጌም ባህል የሚገልጹ ነገሮች ማሳየት አለብን ማለት ነው አይደል በዚህ ደግሞ የሚያግዘን አናጣ አይደለ አለ ስለዚህ የተለያየ ብሔር አለባበስ አለ ግን እንደዚህ የጨው አለባበስ ነው ለብሰን እኛ ማሳየት የምንፈልገው ማለት ነው የሚገላለጥ ነገር ላይ ተገላልጠን አንታይ ቢኖር እንኳን ያ የባህል ልብስ ያ እንኳን ቢሆን በሌላ ልብስ ላይ ደርበን ነው የምንታየው ማለት ነው እና እኔ ሴቶቹን ይሄን ሐሳብ ሲያመጡ ከልብ አመስግኛለሁ እግዚአብሔር ይስጥልን ሙሽሪት እግዚአብሔር ይስጥልን እንግዲህ ራያዎች ደሞ አንዴ ራያዎች ነው ግቡ እዚህ ጋራ ደና እንኳን አደረሳችሁ መፋቂያውን ረሳው መፋቂያ አለ እኮ አይደል መፋቂያው ሊያመጣ ነው ምን ቀረን ያላችሁት ማበጠሪያ ጎፈሬ የለውም ግን ያዘው ለማንኛውም ምንድን ነው የሚባለው ወደዚህ ጉ ውብ የሆነች እኮ ነው አገር ነች ያለች እኛ አረ እ እንደም ተናንትና ክትፎ ብሎ ነበር ኪዩነች አዎ ክትፎ የለም ወይ ብሎ ነበር አለች አሁን ያው ጾምኛ ፈተናል እና ቀርባለን ከበሉ ይዘናል ማለት ነው ያው ቆጮ እና ቀርባለን ቁሙስ ማን ነው ቁሙስ የሚያዘጋጅልን አንድ ሰው ቁሙስ የሚያዘጋጅልን እንፈልጋለን በዚህ ሳምንት ማለት ነው
አይደል? አዎ ቆጮ ግን ወፍራም ቆጮ አንፈልግም፣ ቀጠን ያለች ቆጮ አዎ እናቀርባለን። ጣባም እንፈልጋለን እና ጎመንና አይቤ አድርገን ይቻላል። አዎ በዚህ ሳምንት ይዛችሁ ልንድትመጡ ማለት ነው። ውብ ናት ነው ያለው ኢየሩሳሌምን ሲናገር ይሆናለች። ወደ እኔ ዞሮ ውብ አይደለች ቃላቶች ነው ላያጠረ አይደል? አልሰማችሁትም? ጮክ በይ። እሳቸው ካሼሪ ነበሩ ወለተ ኢየሱስ ማለት ነው። እና ለወለተ ኢየሱስ ማለት ስላልፈለጉ ወደ እኔ ዞሩ ውብ አይደለች ብሎ በቃ የገለጻት አገላለጽ እመቤቴ እኔ ፊቱ ላይ እናበባል፣ ውስጡ ያለው ነገር ፊቱ ላይ እናበባል። አሁን ብዙ ጊዜ ዳቦ ቤት በጣም የተበሳጨ ሰው ነው የሚመጣው፣ ለምን እንደሆነ አላውቅም። በጣም ነው የሚበሳጩት፣ ግን ሳቅ ማጋባት የሚባል ነገር የለም። ልክ የተበሳጨውን ፊት እንዴት ዋሉ ስትላቸው ያ ፊት በቂ ይጠፋል። ከዛ ገጸ ያው ማምላክ ነው ይህንን የምታደርገው፣ ሳቅን እንዲጋባባቸው አድርግልኝ እላታለሁ። ለምን ፊታቸው በጣም ስለሚበሳጭ ብዙ ጊዜ ልክ እንደዛ ፈገግ ብዬ ስቀበላቸው ይረሱታል። ያው ያበሳጫቸውን ነገር ራሱ መግዛ አንዳንዶቹ እንዲሁም መግዛት ሳልፈልግ እኮ ነው የምታስገዥኝ የሚሉት ሰው ራሱ አለ። ይህ መንገዱን ሲያል መግዛት ሳልፈልግ ነው የምንገዛው። በቃ ይህንን የፊት ፈገግታ ፈልጉ የሚመጣ ሰው ራሱ አለ፣ ይህ የተበሳጨውን ነገር ለመርሳት። በጣም ብዙ ሰው ደግሞ በጣም ብዙ ሰው የሚያጋጥመኝ የተበሳጨ ፊት ነው። ያን ይህንን የተበሳጨውን ነገር ለማጥፋት ነው ሁላ እዛ የሚመጡት። ለምን እነሱም ሲያስተናግድ ከበሯ ከአቀባበል ጀምሮ ፈገግ ብለን ነው የምንቀበላቸው። ማምላክ በምታውቀው ያው ምን የሚያበሳጨን ነገር ቢኖርም ያንን ነገር ሰው ላይ እንድናስተጋባው አንፈልግም። ማንጸባረቅ ማለት ነው። እንደሱ ስለማንፈልግ ቶሎ የተናደድንበትን ነገር ቶሎ ረስቶ ወደ ስራ መግባት ነው። በቃ ፈገግ እንላለን። ከዛ እዛ የሚቀበላቸውም ሰዎች ፈገግ ሲሉ የተበሳጩበትን ነገር ይረስታል ማለት ነው። እና በጣም ደስተኛ ነበር፣ ሳምንቱን በሙሉ ደስተኛ ነበርኩኝ። ያው እኔ በበኩሌ ያው አንድ ቀን ትናንትና ብቻ ማምላክ በምታውቀው ቀን ሙሉ ከባድ ነበር፣ እስከ ማታ ድረስ ባለው ከባድ ነበር። ያኛው ሳምንት በጣም ደስ ይል ነበር። ትናንትና ማታ ነበር በቃ፣ ትናንትና ቀን ጦርነት ነበረ። በቃ መሀል ሜዳ ላይ የሆነ ጦርነት ተከፍቶ ሰው የተጣላ ነው የሚመስለው። ቀን ሙሉ በቃ እንደዚህ አይነት ነገር ነበር። ሰውን ሁሉ ብዙ ጊዜ ያው እዚህ ወደዚህ የሚመጡት እንደዚህ ለማበሳጨት የሚመጡት ሰዎች ብዙ ጊዜ ሰልፍ ካለ ነው። ባዶ ሆኖ በፍጹም አይመጡም። ቤቱ ባዶ ከሆነላቸው አይመጡም። ልክ ሰልፍ ያለ ጊዜ ሰልፉን ለመበጥበጥ ይመጣሉ። ህዝቡም አይሰማም መሰለኝ፣ እዛው ሰልፉ ላይ ሆኖ አይሰማቸውም። ገዝቶ ነው የሚሄደው። ይሄ የውላጅ ዳቦን የወረወረው ልጅ ነው አንዱ። ዳቦን በጣም ብዙ ሰልፍ ነበረ። የደረቀ ዳቦ ሲጀመርም ያው ንግስተ ነገስታትም እንዳሉት ውስጥ ሲመዘን እኛ ዳቦ 100 ግራም ነው 75 ግራም ነው ያሉ 75 ግራም ይዞት የመጣው ይሄንን እናንተ የጋገራችሁት ዳቦ ነው ስፒል አገኘሁበት ብሎ መቶ ወረወረብን ማለት ነው። ስንለካው ግን የእኛ ዳቦ አይደለም ሲጀመር 75 ነው። 100 ነው የሚመዘነው። እሳት ሲመታው የኛ 90 ይገባል ማለት ነው። ያ ግን ይሄኛ 75 ነው ስንለካው ማለት ነው። የኛም ዳቦ አይደለም ሲጀምር። በጣም ተበሳጭቶ ነበረ እየተናገረ ነበረ። በጣም ብዙ ሰልፍ ነበረ። አንድ ስፒል አለው ብሏል፣ ግን ማምላክን ነው የምላችሁ አንድ ሰው አልሰማውም። የተሰለፈው ሰው እሱ እንደዛ ለፍልፎ አብዶ ሄደ። ከዛ በኋላ የተሰለፈው ሰው በሙሉ ገዝቶ ሄደ ማለት ነው። ያው ለዚህም ማምላክ ክብር ምስጋና ለእርሱ ይሁን። ግን ያም አልበገረንም። አረ አዎ፣ ሰርተን ስራችንን እግዚአብሔርን አመስግነን ወተናል ማለት ነው። ሽንፈት አናውቅም ይላል። ሽንፈት አናውቅም፣ የንጉስ ልጆች ነን። አረ ዘምር። በደም ተገዝተን ወራሾች ይሁን በስሙ ክብር በመስቀሉ ጉልበት ይፈራርሳል የጠላት ሰገነት። ቪዲዮስ ቢኖር የት ያደረጉት ነው? አሁን እዚህ ጋር ሸጎጥ ሊያደረጉት ነው። እንግዲህ የሳምንቱ አሁን ራያ ነው በር ላይ የሚለበሰው። እንግዲህ ይህን አለባበስ ነው ማለት ነው። ሴቶቹም ደግሞ ይለብሱታል። ግን በር ላይ ያለውን መስተንግዶ በር ላይ እንግዳ የሚመጣውን የሚቀበሉትና
ውስጥ ያሉት የተለያየ አለባበስ ነው የሚለብሱት ማለት ነው። ወደዳችሁት? ጥሩ ነው። አሁን ደግሞ እስቲ ይሄም አለ ብላችሁ የምትሉን ደግሞ ታሳውቁናላችሁ። እኛም የያዝናቸው ዝርዝሮች አሉ መታየት ያለባቸው ማለት ነው። ከነ ሰፌዳቸው ከነ ስፌታቸው ከነ ብዙ ባህል አለን ደስ የሚል እና ዳቦ ቤቱንም ያሞቀዋል። አያሞቀው አይደል? ደግሞ ያለንበት ቦታ ትልቅ ቦታ ነው። ብዙ መኪናዎች ነው እንደዚህ የሚጎርፉት እና ቀጥታ ህዝቡ ወደዚህ ነው የሚያየው እና ባህልንም ማስተዋወቅ ነው የያዝነው እኛ። ቤተ ኩሉ ደግሞ የሁሉ ቤት ነው፣ የሁሉ ቤት ነው። በቃ ምንም እንትን የለንም እዚህ ላይ። ሁሉንም ነው ግቡ፣ ኑ ብሉልን፣ ይውልን፣ አስተያየት ስጡን ነው የሚለው ማለት ነው። እንግዲህ አሁን ዛሬ ነው የሚገቡት እነ ሁለታችሁ አይደል? አምሮብናል። ያው እንግዲህ ሚዶ ፀጉር ስለማይፈቀድልን እሱን ታሳቢ አናደርግም። መፋቂያው የግድ ነው፣ ይህም አይቀርም። ሌላ ብዙ አይነት አለባበስ አለ፣ ያፋር አለ፣ የወሎ፣ የጎጃም፣ የጎንደር፣ የምንጃር፣ የመራቤቴ ብዙ አይነት አለባበስ አለ እና የኬሚሴ፣ የትግራይ ብዙ ነው። ኤርትራም ሀገራችን ነች፣ አቴኛው ኢትዮጵያ ስለሆነች የኤርትራውያንም ከትግሬዎች ጋር የተያያዘ አለባበስ አላቸው። እያንዳንዱን እንግዲህ እናሳያለን። እግዚአብሔር ይመስገን። የማልፈቅደው ብቻ በዊግ ሹሩባ መሰራት ያው ፀጉር ስለማይገለጥ ሴቶቻችን አለ። እሱን አለባበሱ ላይ እንመጣለን። ሌላ ምንድን ነው ባህላዊ ልብስን ስታስተዋውቁ ታሪክ የሆነ የምትማወቅ ያለባችሁ ነገር ይኖራል፣ ስለዛ ታሪክ ማለት ነው። ዝም ብሎ ልብሱን መልበስ አይደለም። ወይም ቋንቋን የሚናገሩቶች አሉ ማህበሩ ላይ አይደለም እንዴ? ቋንቋ ብቻ መናገር ሳይሆን ስለ ጉራጌ ባህል የሚያስረዳ ነገር ማወቅ መናገር አለባችሁ። አሁን የአስመራ ልጆች የሚያሳዩት ሰፌዶች እንትኖች አሉ። ይሄ ስፌት እንትን እንደ ሰፌዶች አሉ፣ ለየት ይላሉ። የሁሉም ሀገር የተለያየ እንትን አለ። ያን እንደዚህ ይደረጋል፣ ጭንቅላት ላይ ሁሉ ይደረጋል ማለት ነው አይደል? አበሻ ቀሚሱ ራሱ ይለያል፣ ጥለቱ ይለያል አይደል? አሁን ለሁሉም ልትገዢ ነው ብትል፣ አይ ምን እናደርጋለን፣ እሱ ላይ ውዱ ላይ እሳቸው ሊለብሱት እናደርጋለን። በጣም ውድ አላ በውድ ሁኔታ የሚሰሩ የአበሻ ቀሚሶች አሉ። አንዳንደኛው ደግሞ ዋጋው ተመጣጣኝ ሆኗል። አሁን ለምሳሌ እነዚህ ስንት ናቸው? 700 ናቸው። ይሄ ሁሉም ቢለብሰው ግልጽ የሚሆን ነገር ነው። አንድ ደግሞ ለብሳ እንደዚሁ የምትታይ አሁን አበሻ ልብሱን እሳቸው ለብሰው የሚያሳዩት ነገር አለ። እሳቸው አሁን አስመራ ልጆች የሚለብሱትን አለባበስ በሚለብሱ ሰዓት እነሱ ደግሞ ያንን የሚያንጸባርቅ አለባበስ ለብሰው መታየት ይችላሉ ማለት ነው። አሁን የትግራይ ተወላጆች እጥርጥር የአበሻ ቀሚስ ነው ብዙ ጊዜ የሚለበሰው አይደል? እጥርጥር ነው። አሁን እሱን እሳቸው ይለብሱትና ሌላውን ደግሞ አለባበስ ደግሞ የሚያሳየውን ደግሞ እነሱ ለብሰው ያሳያሉ ማለት ግን ታሪኩን የሚገልጽ ነገር ሰው ማወቅ ያለበትን ነገር ስለ ታሪኩ የሆነ ነገር ያስፈልጋል። ያቺ ግድግዳ አለች አይደለም? ከነሱ ኋላ ያለችው የማስታወቂያ ግድግዳ ነች። ስለዚህ አሁን የእናንተ የጉራጌ ባህል ስትለብሱ ከኋላ የሆነ ጉራጌን ባህል የሚገልጽ ነገር ግድግዳ ላይ ሊኖር ይገባል ማለት ነው። ጣባዎች፣ ኮባ፣ ወዘተ የተለያዩ ነገሮችን። አዎ ያቺ የማስታወቂያ ነች ከበስተጀርባ ያለችው እና ብዙ ሰው ትኩረት የሚያደርግባት ነው። እና እሳቸው እንዳሉት ብዙ ሰው ሲመጣ እዛ ዳቦ ቤት ውስጥ አኩርፎ ነው የሚመጣው፣ ተከፍቶ ነው የሚመጣው፣ ተከፍቶ ነው የሚመጣው እና ያን ሲያይ ደስ ነው የሚላቸው እና የኢትዮጵያ ሕዝብ ደስታ ሁሉ ተወስዶበታል። በቃ ሙሉ የመሆን ነገር ሁሉ ተወስዶብናል እና እኛ ደግሞ ባለችን ነገር ህዝቡን እናስደስታለን። ኧረ እዛ ቤት ሄጄ ፈገግ ልበል ብሎ ማለት ነው የሚል ይመጣል። ኧረ እዛ ቤት ሄጄ ባህሌ ልይም ብሎ የሚልን ይኖራል።
እኛ ደግሞ ወደ ኋላ አንልም ማለት ነው። እምነት ግን ምንድናት? የገለጽ እምነት እምነት ናት። ባህላችን ባህላችን ነው። በሃይማኖታችን ብንሆን ባህላችንን እንደምናከብር ኢትዮጵያዊነታችን ይሄ እንደሚያኮራን ለህዝቡ የምናስተምርበት ነገር ነው። እንግዲህ እስቲ ደግሞ ይሄንን ለምሳሌ አሁን የአስመራን አለባበስ በመትለብስ ሰዓት ወይም የትግራይን ልብስ አለባበስ በመትለብስ ሰዓት እኔ ከጎን ቆሜ መለብሰው አለኝ ብሎ የሚል ወንድ ደግሞ ይፈቀደለታል ማለት ነው። እሷቸው በሚያሰፋላቸው ሰዓት ከሳቸው ጎን የሚቆም ይኖራል ማለት ነው። ያን አለባበስ ለብሶ ልዩ እኮ ነው። ተቀበሉታላችሁ አይደል? አዎ። ይሄ ነው እንግዲህ። ወደፊት ደግሞ እያልን የምንመጣቸውና የምናሳያቸው ነገር አለ። እንግዲህ ዛሬ እነሱ ደግሞ በር ላይ ቆሙና እኔም እሄዳለሁ፣ እኔም እናንተም ማዕድ ከቀመሳችሁ በኋላ እኔ እወጣለሁ፣ ወደ ዳቦ ቤት እሄዳለሁ ማለት ነው። በዓል መሆኑን ማሳየት አለብን። ዛሬ እንኳን ለብርሃነ ልደቱ በሰላም አደረሳችሁ ናቸው። ምን ነው የሚሉኝ? መቼም ምንድን ነው የሚሉት? ያው ሰው እናንተ በዘመን አቆጣጠሩ የተለያያችሁ ናቸው አለ ብለው የሚሉንም አሉ። ማሳወቅ ስላለብኝ ስናሳውቅ ደግሞ በጉልበት በስድብ ምናምን አይደለም፣ በሚረዱት ሁኔታ እያደረግን እናስተምራለን ማለት ነው። እንግዲህ የሳምንቱ ራያዎች የጉራጌ አለባበስን በእግዚአብሔር ስም ምስጋና እናቀርባለሁ። ይህን ስላደረጋችሁ እግዚአብሔር ይስጥልን። እንግዲህ የምትሉት ነገር አለ? የወደቀ ነው ከጥንቴ ተጣለ፣ ክብሩ ተንቆ ባዶን ይቀረ። በንስራ እንዳለችው ውሃ ጠብታ፣ የአህዛብ ጉልበት ብናይ ነው ለጌታ። አመሰግናለሁ። ኢትዮጵያዊነት ተዋህዶነት፣ ተዋህዶነት ኢትዮጵያዊነት ነው። እኛ በስራችን ተዋህዶነታችንን ሃይማኖታችን ነው የምንገልጸው። ሃይማኖት ደግሞ የስራ ውጤት ነው። እግዚአብሔር የተመሰገነ ይሁን። ሳይገባን ጠርቶ እዚህ አሰባስቦናል እና ይህንን ድንቅ ነገር እያሳየን ነው። እንግዲህ ዓለም ላይ ሁላችንም ያው እኔም ተወዛዋዥ ነበርኩኝ። አሁን ግን በተለየ መልኩ እግዚአብሔር ይህንን አይነት ጸጋ አልብሶናል። እግዚአብሔር የተመሰገነ ይሁንና ባህልና ሃይማኖት ግን ወይም ባህልና እምነት እንደሚለያዩም እናሳያለን አይደል? ትክክል። ብዙ ጊዜ ባህልና ሃይማኖት ወይም እምነት እየተላጠቁ ነው የሚበላሹት። ቡና መጠጣት ባህል ተደርጎ ስለሚታሰብ ቤተክርስቲያን ውስጥ ገብቷል፣ ወይም ደግሞ በዝክር መሃል አንድ ስርዓት ተደርጎ ቀርቧል። ይሄ ባህልና ሃይማኖት የተለያየ ነገር ነው። እኛም ያንን ነገር ነው አያይዘን የምናሳየው። ባህል ለብቻ ነው፣ ሃይማኖት ወይም እምነት ለብቻ ነው። እግዚአብሔር የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር ይስጥልኝ። መልካም በዓል ይሁንላችሁ። የወላዲተ አምላክ አገልጋይ እናታችን ንግሥተ ነገሥት ተ ማርያም ዘኢትዮጵያ፣ በእርስዎ ምክንያት እዚህ ተሰብስበናል። እግዚአብሔር ያክብርልን፣ ጸጋውን ያብዛልን፣ እድሜ ጤና ይስጥልን። እግዚአብሔር ይስጥልን። ሌላው ይሄ የሚያሳየው አለባበስ ሁላችንም ከተለያየ ብሔር የመጣን መሆኑንም የሚገልጽ ነው ማለት ነው። ይሄ ሁሉ እንዳለንና እምነታችን ግን አንድ አድርጎናል የሚለው ስያሜ ነው። ሌላ ነገር አለ? የለም። እንግዲህ ይሄንን ያደረገልን አምላክ በጣም የረቀቀ ውስጥ እየሄድን ነው የምንመጣው። ደግሞ ጸሎት፣ ለሁሉም ነገር ጸሎት ያስፈልገናል። እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለብርሃነ ልደቱ በሰላም አደረሰን። ቹላ ለመክተት ፈያ አደ እንኳን አደረሳችሁ ላለ ማለት ፈልጌ ነው እንኳን አደረሰን ያልኩት። እኔንም ጠቅልዬ እናንተንም ጠቅልዬ እግዚአብሔር ስሙ የተመሰገነ ይሁን። መልካም እረፍት ቀን። እንግዲህ መታችሁ ደግሞ ዳቦ ቤቱን ይውሉና አረን ሊናገሩ ነበር ወለተ ኪዳን እግዚአብሔር እንኳን አብሮ አደረሰ እና ወላዲተ አምላክ ሳምንት ሙሉ ያው ውቡኝ እዛ ቦታ ላይ እንድቆም ያደረገችው ያው በስጋ ማለቸው ደግሞ እሳቸው ስለሆነ እሳቸውን ወላዲተ አምላክ ተስጠልኝ። ሳምንቱን በሙሉ ጥበብ እንድለብስ እንደው የራየውን ብላ
ساسرة أنا تلاقي ليلى يزيد على تاينة اندسر إيه من يرى يسلاشو يا له من متقاومون يشل على دوبلو في كارين النت يسدون أنت تقاوم على أرتو أنت يا أنت من راس ساتشون أشوف أسر يقولوا لساتشو يا سرولي ساتشون ما مسكين عليه ولا بوري تنا تلاقيه في بس زاري ماله አብሽት የሚገባኝኩን ይሄ ሁሉ ያው የማሐበሩ ብር ነው ለዚህ ያዋለ ያለው ለእንደዚህ ነገር ይሄ የሚጠቅም ነገር ላይ እንደገና አናታቸው ላይ የሚያረጉት አለ ያሻሻል ነው ደሞ እንመጣለን በር ላይ እኔ መቆም ፈልጋለሁ ደሞ የሚሊዮን ተራ እየሰጠን እንመጣለን ግን አሁን ለትንሽ ጊዜ እሳቸው ናቸው ከዛ ደሞ ቀጣይ ደሞ ማናቸው አስካለድንግል አስካለድንግል ይከተላሉ ከዛ ያለ ነው የሚከተለው ማለት የተለያየ እዛ ጋራም እንግዳ የሚቀበሉ ማለት ነው ጭንቅላቻቸው ላይ የሚያረጉት እንደ ምንድነው አክሊል አዎ አክሊል ነገር ሁለት ነው የተሰራውና በጣም ነው የሚያምረው በጣም ያምራል ያም የኛ የኢትዮጵያውያን መሆኑን የሚገልጽ ነገር ለማሳየት ብለን ነው እዛ ጋራ አሁን ለዳቦ ቤት ምን ይሰራል አይደል እ ህዝቡ ዳቦ ይወዳል የኢትዮጵያ ህዝብ የዳቦ ነገር አይሆንለትም አይደል በቃ ምናገኘው ደሞ እኛ እንግዲህ ጭፈራ ቤት አንከፍትም የታወቀነን ባህላችንን እናሳየው በእነዚህ ከፈቱ በሚትለን ቦታ ላይ ይመጠቀም ያለበን ቦታ ላይ የተጠቀምን እንግዲህ ስራችንን እናሳያለን ማለት ነው እንግዲህ እግዚአብሔር ይስጥልን አሁን የቀርም ይዘጋጅ ማዕድ አለ ሁላችሁም ቀምሳችሁ ቤታችሁ ሄዳችሁ ማረፍ የምትፈልጉ ዘማሬ የሚቀጥላል ካላችሁ ምዘምሩ ወደ ቤት ሄደን ደግሞ ማረፍ እንፈልጋለን የምትሉ ትችላላችሁ እግዚአብሔር ያክብርልኝ እግዚአብሔር ይስጥልኝ እንኳን አደረሰን ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይቆየን ለይኩን ይምሃረነ ወይሳነነ በእንተ ርትዕት ሃይማኖት እ ምን አላችሁኝ ለምንድን ነው በረት የተወለደው ለማስተማር ለማስተማር እንጂ እሱ ቆንጆ ቦታ መወለድ አይችልም ይችላል እሱ ግን ከከብቶች ጋራ ሆኖ መወለድ ልጅ ሲወለድ እኮ ይበርደዋል አይደል ማሞቂያም የለም በምን ሞቀ እግዚአብሔር እሺ በከብቶቹ ትንፋሽ ይሞቅ ነበር እንዳይበርደው ማለት ነው ብርድ እንዳይሰማው ከብቶቹ ያሞቁት ነበር ከሰል የለም ምንም የለም ስለዚህ ከብቶቹ ሲተነፍሱ የሱ የነሱ ትንፋሽ ጌታችንን ያሞቀው ነበር ማለት ነው አይገርምም ከእናታችን ከወላዲተ አምላክ ጋር የነበረችው ሴት ማን ነው ስሟ እንደዚህ አትባል ቅድስት ነው እንጂ ሰሎሜ አይባል ሌላስ ከእናታችን ጋር የነበረው ወንዱ ማን ነው ሌላስ ሆኖ እንደው ቅዱስ ሙሴ አልነበረ አረጋ አይደለም ንገራችሁ ነው ቅዱስ ዮሴፍ ዮሴፍ ማን ነው ቅዱስ ዮሴፍ አዎ ዮሴፍና ቅዱስ ሰሎሜ ነበር አብራት የነበሩት ከነሱ ጋር የነበረች እንሰሳ ምንድን ነበረች በቅሎ አልነበረችም አይደለም አህያ መብርሃን ምን ላይ ተጭና ነበረች ያቺ አህያ ከመብርሃን የምትሄድበት መንገድ ሁሉ አህያ ላይ ቁጭ ብላ ነበር የምትሄደው መኪና ነበር ነው ዘን እንሰሳን ነበር የሚጠቀሙባቸው ከአንድ ቦታ ላይ ወደ አንድ ቦታ ለመሄድ ምንድን ነበር የሚጠቀሙት ስለዚህ አህያ ነበረች አህያ መብርሃን እዛች ላይ ተቀምጣ ቅዱስ ዮሴፍና ቅድስት ሰሎሜ አብረዋት ነበሩ እንዳይደክማት ውሃ ቢጠማት የሚያስፈልጋትን ነገር ለማሟላት እግዚአብሔር አምላክ እነሱን አጋዥ ሰጥቷት ነበር ከዛ ስትወልድ የመጡ እንግዶች ነበሩ ምንድነው የሚባሉት
ሁላችሁም ማነት መልሱ። ሰባ ሰገሎች ምንድናቸው? ሰባ ሰገሎች ለምን መጡ? ሊሰግዱ። ሊሰግዱ ለምን መጡ? ሊሰግዱ የጌታን መወለድ ለማየት። ለማየት ከዛ ምን ሲዘውላት መጡ? ወርቅ ሌላስ? እጣን ከርቤ አመጡላት አይደል? አሁን እዚች ጋራ አስቀምጫለው ወርቅ እኔ። እነሱ ግን ብዙ ወርቅ ነበር ያመጡላት ለመብርሃን ማለት ነው። እቺም አንድ የኔ ወርቅ ናት። አያችሁት? እንደዚህ አይነት ወርቅ እንደዚህ ቆይ አንድ ጊዜ እንደዚህ አይነት ወርቆች መዓት አመጡላት፣ እጣን አመጡላት፣ ከርቤ አመጡላት እ ያን ሁሉ ለመብርሃን ስጦታ እ አመጡላት። እሺ ስጦታ አመጡላት አይደለ? በረት ውስጥ አንድ ነገር ነበረ። በረት ውስጥ አንድ ነገር ነበር። እረኛ፣ እረኞች ነበሩ። ስንት እረኞች ነበሩ? ሁለት። እሺ እረኞች ነበሩ። እሺ አስተካክለዋለሁ። እረኞቹ የምን እረኞች ናቸው? የበረት ውስጥ የነበሩት እንስሶች እረኞች ነበሩ። ጌታችን አጅ አይተዋል አላዩም? ሲወለድ አይደለ? ድንቅ ነው አይደል? ጌታችን ሌላ ሳር ላይ ነው እንግዲህ እናታችን ወላዲተ አምላክ እዛ ሳር ውስጥ ከብቶች ያሉበት ውስጥ መላእክት ነበሩ። ከዛ ደግሞ በሰማይ ላይ ምን ታየ? ድንቅ ብርሃን ታየ። ጨብጭቡላት። ድንቅ ብርሃን ታየ። ይኸውና ሰባ ሰገሎች ምን አይተው ነው የመጡት እንጂ የት እንደተወለደ ያውቃል እንዴ? ምን መርቷቸው ነው የመጡት? ኮከቡን እየመራቸው መጥተው ነው እኮ። ጌታ ሲወለድ ሰማይ ላይ ብርሃን ነበረ። ከዛ እነዛ ሰባ ሰገሎች ደግሞ እግዚአብሔርን አምላክን በጣም ስለሚወዱት እሱን ፈልገውት እንዴት ነው የምንሄደው? የት ነው የተወለደው? የት ነው ሲል መልአክ ነው የመራቸው። መልአክ አይደል እንደ የመራቸው? የትኛው ማን ነው መልአክ የመራቸው? ማን ነው በአንድ ላይ? ቅዱስ ገብርኤል። ማን ነው? ቅዱስ ገብርኤል። ሰባ ሰገሎችን እየመራ ወዴት አመጣቸው? ወደ ጌታ የተወለዱበት። ብዙ ህዝብ ነበር እንደ ያየው? አልነበረም። የእነዚህን ትርጉም የሚያውቃለ ናቸው እኮ። ትርጉሙ ለምንድን ነው? ለምንድን ነው ቤተ ክርስቲያን ምን የሚያረጋት? በበረቱ አሁን ከብት ሲመራ በዚህ ነው አይደል? ለምንድን ነው የተደረጉት እነዚህ? ጎበዝ ነው ሙከራ። እሺ ይሄ ምን መሰላችሁ? ይሄ ሄሮድስ የገደላቸው ህፃናት ልክ ጌታችን ሲወለድ ጌታ እንደተወለደ ሲያውቅ እሱን የሚበልጠው ወይም እሱን አምላክነቱን የእሱን ቦታ የሚወስድብኝ ይመጣል፣ የኔን ስልጣን ሊወስድብኝ ይመጣልና መግደል አለብኝ ብሎ የት እንደተወለደ ግን አላወቀም። ምን አደረገ? በሙሉ የወለዱትን ሰዎች እናቶች እየጠራ ወንድ ልጅ የወለዱትን ይገልባቸው ነው። ጌታችንን ያገኘ መስሎት ማለት ነው። ከሁለት ዓመት እድሜ በታች ያሉትን ሁሉ ምን ያደርግ ነበር? ይገል ነበር። በጣም ብዙ ህፃናት ገለሉ። ለዚህ ነው ይሄ ቤተ ክርስቲያናችን አናት ላይ ይሄ ሄሮድስ የገደላቸው ህፃናት ድምፅ ነው። እንደዚህ ሲሉ እናቶች ህፃናቶች ያለቀሱት ድምፅ ነው። ገባችሁ? ከሁለት ዓመት እድሜ በታች ያሉትን ሁሉ ሄሮድስ ምን አድርጓል? ገሏል። ማንን አገኛለሁ ብሎ እንደተወለደ ስላወቀ፣ ግን የት እንደተወለደ አያውቅም። የት ቦታ እንደተወለደ አያውቅም። መልኩን አያውቅም። የት እንደተወለደ ስለማያውቁ የግዴታ ስለማያውቅ ምን አደረገ?
እያንዳንዱ ህፃናት እየጠራ ከሁለት አመት እድሜ በታች ሆኑትን በሙሉ ምን አደረጋቸው? ገደላቸው። እና ቤተክርስቲያናችን ላይ አሁን የድሮ ቤተክርስቲያኖች ላይ ብዙ ጊዜ እነዚህ ይኖራሉ። እነዚህ ድምጾች አሉ። የህፃናቶቹ ድምጽ ነው። ንፋስ ብዙ ጊዜ ሲያንቀሳቀሰው ነው የድምጽ የሚመጣው። ገባችሁ? አይደለም። ይሄ ንፋስ በሚኖርበት ሰዓት እንዲህ ፊሊ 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 ይላል ቤተክርስቲያን። ስለዚህ ይሄ የምን ምሳሌ ነው? የህፃናት ሄሮድስ የገደላቸው ህፃናት ምሳሌ ነው እዚህ ላይ ያለው ማለት ነው። እሺ፣ ገብታችኋል? እሺ፣ ሁሉ ነገር ግልጽ ነው። ስለዚህ አሁን ምንድነው ዛሬ የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት በዓል ነው። ልደታችን እናከብርልም እንደኛ አይደለ? ይሄ ደግሞ የማቀን ነው። ስለዚህ አንድ የምን እንላለን? እንሰይ ተወለደ ያለም መድኃኒት ያለም መድኃኒት ያለም መድኃኒት እንሰይ ተወለደ ያለም መድኃኒት ያለም መድኃኒት ያለም መድኃኒት አይደለ? እሰይ ተወለደ። የጌታችን መወለድ ለኛ መድኃኒት ነው አይደለም? አይደለ? ማምላክ ወላዲት አምላክ ወለደችው አልወለደችው? ለማ ብላ ለኛ ብላ አይደለ? አዎ። ለአዳም ቃል የገባለትን ከልጅ ልጅ ተወልጄ ምን አለሃለሁ አለ አድንሃለሁ ያለውን ከ500 ዓመት በኋላ ምን ሆነ? ተወለደ። እግዚአብሔር ቃሉን ጠበቀ አልጠበቀ? ያለውን አደርጋለሁ ብሎ ያለውን አደረገ አይደለ? እግዚአብሔር ታላቅ አምላክ ነው አይደለ? ስለዚህ ዛሬ ነገ በዓል በቀጣይ ሳምንት በሙሉ በዓል አይደለ? ለምን ጌታችን ተወለደ አይደለ? በርትዕት ተዋህዶ የገና በዓል አሁን ነው ማለት ነው። አሁን ደግሞ ኦርቶዶክስ ቤተክርስቲያን ደግሞ የምታከብርበት እኛ በነብዩ ሄኖክ ዘመን አቆጣጠር ስለምንቆጥር እመብርሃን ስለነገረችን ይሄንን ዘመን ተቀብለን በዚህ ቀን የክርስቶስን ልደት በዓል አከበርን ማለት ነው። አይደንቅም? እድለኞች ነን አይደለንም? በጣም ጎበዞች። ዛሬ ምግባችሁን ትበላላችሁ። ቸኮሌት ካለ ይሰጣችኋል። ግን ቸኮሌት ተገኘ ብሎ ዝም ብሎ መብላት ይፈቀዳል? ሁሉ ነገር በልኩ ግን ቶሎ ቶሎ አይበላም። ትንሽ ትንሽ ምግብም ስትበሉ ጸሎት አድርጋችሁ አመስግናችሁ አሁን ሳምንቱን በሙሉ ጸሎት ስታደርጉ እሰይ ተወለደ ያለ መድኃኒት ብላችሁ ነው ጧት ጧት ይሄንን ዘምራችሁ ነው ከዛ አቡነ ዘበሰማያት የምትሉት። እሺ እንዳትረሱ ጠይቃችኋል። እሺ ከጸሎታችሁ በፊት እሺ በበረት ነው ተወለደው። ግን ሌሎቹ ዛፍ ነው ማለት ለምን እንደዛ? አዎ ትክክል ጎበዝ፣ አጨብጭቡላት። ጌታችን በበረት ውስጥ ነው የተወለደው? በዛፍ ሆነ በዛፍ ስር ነው የተወለደው? ሜሪ ክሪስማስ እያሉ አሁን ይሄ ዛፍ ገና እያሉ አሁን ይሄ ዛፍ ስር ስጦታ ተቀምጦ ዛፉን መብራት አብርቶ የሚከበረው የኛ በዓል አይደለም። እሺ የኛ በዓል አይደለም። በዛፍ ስር አልተወለደም። በምን ስር ነው የተወለደው? ስለዚህ እኛ ዛፍ እንቀበላለን አንቀበልም? ለሰውም ስናይ እናሳውቃለን። ለዘተወልደን ቅድስት ድንግል ምንተን ብሎ ናስተማስሎ ለመድኃኒነ ለዘተወልደን ቅድስት ድንግል ምንተን ብሎ ናስተማስሎ ለመድኃኒነ አርዌ ወኒመ
ካሌውን አሬ ለአምሮ አንበሳ Amen.